ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደ ኢትዮ ብሌንድ በሰላም መጣችሁ። እኔ ሰለሞን ነኝ። ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ይህን ዳይኖሰር ከመጀመሪያ ከቤዚክ ሼፕ ጀምሮ እስከ መጨረሻ ቴክስቸር ፔይንት ድረስ ያለውን ቱቶሪያል ፉል ቱቶሪያል ነው። ስለዚህ ይህ ክፍል 1 ነው። ስለዚህ እስከ መጨረሻው ድረስ እንድትከታተሉኝ ይጋብዛለሁ። ቪዲዮውን ከወደዳችሁት ላይክ፣ ሼር በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ። ስለዚህ አሁን ወደ ቪዲዮ እዚህ ፊት ለፊት ላይ እንደምናያቸው እነዚህኛዎችን ሴሌክት ኤ በመጫን ሴሌክት እናደርግና ዲሌት እናደርጋለን። ኤክስ በመጫን ሪፈረንስ ሺፍት ኤ በመጫን ኢሜጅ ውስጥ ሪፈረንሳችንን እናስገባለን። እዛ ኦፓሲቲውን ከፈለጋችሁ አስተካክሉት። ትራንስፓረንት እንዲሆን ማየት እንድንችል ነው። ጂ በመጫን ካራክተሩ ግራውንድ ላይ እንዲሆን እናደርግና ዋይ አክሲስ ግራውንድ ላይ ሺፍት ኤ እንጫናለን። ሺፍት ኤ ሜሽ ኪዩብ እንጨምራለን። then እንደ ኤዲት ሞድ ላይ እዛ መጨረሻ ላይ ያለውን ቨርታይስ ሴሌክት በማድረግ ኢ በመጫን ኤክስትሩድ እናደርጋለን። በመረጥልነት አክሰስ ማለት ኤክስትሩድ ስታደርጉ ግን በጣም አይብዛ። መጨረሻ ላይ ሰብዲቪዥን መጠቀማችሁ ስለማይቀር ለማስተካከልም ስለሚከብዳችሁ፣ ስለዚህ ይህ ቪዲዮ ትንሽ ፈጠን አድርጌዋለሁ የተወሰነ። ግን አስተያየት ካላችሁ ጻፉልኝ። ማወቅ የምትፈልጉት ነገር ካለ አይታችሁት ያልተረዳችሁት ነገር ካጋጠማችሁ ማለት ነው። ይሄኛውን በቃ ጀስት ወደ ሼፕ ቅርጹን እንዲይዝላችሁ ብቻ የካራክተሩን ቅርጽ እንዲይዝ ሙቭ በማድረግ ነው። ቨርታይሰሶቹን ሙቭ በማድረግ ይሄ ቤዚክ ማለት ከትላይ ስናየው ደግሞ ቶፕ ቪው 7 ቁጥር ስንጫን ነምበር 7 ቶፕ ቪው ላይ ያሳየናል። እኔ ሌላ ሪፈረንስ ኢሜጅ ያየሁም ስለሆነ ነው። የቶፕ ቪው ጭራቸው እንደዚህ ነው። ሆዶ አካባቢ ላይ ወጣ ያለ ነው። ስለዚህ ስኬል እናደርጋለን በኤክስ አክሲስ። ኤስ ለስኬሊንግ ነው። የነዚህን የምጠቀምባቸውን ሾርት ከት ኪዎች ከታች አስቀምጥላችኋለሁ። እዚህ ቪዲዮ ላይ ታዩታላችሁ። ቤዚክ የሚባሉት የምንጠቀማቸው ሉፕ ከት እናደርግና ሴንተር ላይ እዛ ቨርታይሶቹን ሴሌክት በማድረግ ኤክስ አድርገን ቨርታይሶቹን እናጠፋለን። then ሞዲፋየር ውስጥ ሚረር እንጨምራለን ማለት ነው። ስለዚህ በአንዱ በኩል የምናደርገውን በኤክስ ሳይድ የምናደርገውን በዛኛውም ራሱ ይሰራልናል ማለት ነው፣ ሚረር ስለሆነ። ይሄ ግዴታ መቀየር አለባችሁ፣ ምክንያቱም ሁለቱም ሳይዶች ሚረር ስለሆኑ። ይህን እንጫንና ኤክስትሩድ ከዛ ስኬል እናደርጋለን። ሄዱ ትንሽ ከፍ ያለ ስለሆነ ይህ በመጫን ኤክስትሩድ ከዛ ወደ አፉ አካባቢ ጋር እያነሰ ነው የሚመጣው። ቀጠን ይላል ወደ አፉ አካባቢ ጋር ሼፑ። ከዛ ሉፕ ከት መሃል ላይ እናደርግና እነዚህ ቨርታይሰሶቹን ሴሌክት በማድረግ ቪ ስትጫኑ ሰፓሬት ያደርግላችኋል ማለት ነው። ከዛ ሙቭ እናደርጋለን። እነዚህ ቨርታይሰሶች ውስጥ እንደምታዩት የተረፉ አላስፈላጊ የሆኑ ቨርታይሰሶች አሉ። በኋላ ላይ እናጠፋቸዋለን። ስለዚህ አሁን እዚህ ጋር ምንድነው ማሳያችሁ አይኑ አካባቢ ጋር እና አፍንጫው ጋር ያለውን ሼፕ እንዲይዝላችሁ። ስለዚህ እዛ አካባቢ ጋር ቨርታይሶች ሉፕ እንጠቀማለን። ሉፕ ከት ያስፈልገዋልና እዚህ ጋር ሙቭ ካደረግን በኋላ ሉፕ ከት እንጨምራለን። ግዴታ አስፈላጊ ስለሆነ መጀመሪያ ውስጥ እናጥለው ኤክስ በመጫን ቨርታይሶቹን ክሊን እናደርጋለን አስፈላጊ ስለሆነ። ቤዚክ ሼፑን ለማግኘት ነው።
አይኑ አካባቢ ጋር አንድ ሉፕ ከት እንጨምራለን። እዛው ሪአሬንጅ እያደረግን ነው፣ እዛው እያስተካከልን ነው የምንሄደው። ሉፕ ከት ያስፈልጋል። ከጭንቅላቱ አካባቢ ጋር አነስ ስለሚል ከላይ፣ ስለዚህ ሙቭ እናደርጋለን። ደብል ጂ ስትጫኑ በዛው አክሰስ ላይ ነው ሙቭ የሚያደርግላችሁ። ስለዚህ ደብል ጂ ለሙቭ ነው፣ ግን ደብል ጂ ደግሞ እዛው አክሰስ ላይ ነው ሙቭ የሚያደርግላችሁ ማለት ነው። ይሄንንም ጂ እንጫንና በኤክስ አክሰስ ሙቭ እናደርጋለን። ይሄ እንስሳውን የዳይኖሰሩን ቤዚክ የሆነ ነገር እንዲይዝልን ብቻ ነው አሁን ላይ እየሰራን ያለነው እንጂ ካራክተሩን ኤግዛክት ይመስላል አይደለም። ሼፕ ነው ቅርጹ ብቻ እሱን መምጣት ስላለበት አሁን እንደምታዩት የተወሰነ ሼፑን እያገኘን ያለ ነው። ደብል ጂ ስትጫኑ ሙቭ ያደርግላችኋል ቨርቴክሶቹን። አሁን እዚህ ጋር የቀረን ምንድነው? አንድ ሉፕ ከት እናድርግና ወደ አፍንጫውን አይሶሌት ለማድረግ ነው የፈለኩት። ስለዚህ ቨርቴክሱን ዲሌት እናድርግና ኤም ተጭናል ከላስቱ ጋር ቨርቴክሶቹን ኮኔክት የምናደርገው። አሁን እንደዚሁ ዝም ብለን ጂ በመጫን እንደምታዩት እዚህ ጋር እንትን ተብሎ ከእንስሳው እንትን ወጥቷል። ነገር ግን ችግር የለም እሱ አይደለም። ስለዚህ ጆን አገጩን እናስተካክላለን ሼፕ እንዲይዝ። አሁን ቅርጹን እንዲይዝልን ሙቭ እናደርጋለን ማለት ነው። ሴሌክት አሁን እያደረግን የመጀመሪያውን ፖይንት ተጭነን መጨረሻውን ስንጫን በኮንትሮል ተጭነን ሴሌክት ካደረግነው ደሁል ሴሌክት የሚያደርግላችሁ። ስለዚህ አሁን እዚህኛው ጋር የአፍንጫውን እንትን ካደረግን በኋላ ሼፑን እንዲይዝልን እዛ ሉፕ ከት እንጠቀማለን። ናይፍ ቱል እንጠቀማለን። አፍንጫውን እናስተካክላለን። ከዛ ከላይ እንደምታዩት እዚህ ጋር ናይፍ ቱል ሴሌክት እናደርግና በናይፍ ቱል እንቆርጣለን ማለት ነው። ይሄኛው የሚጠቅመን ምንድነው? ጭንቅላቱ ከአይኑ እና ጭንቅላቱ አካባቢ ጋር ትንሽ እንትን አለች ገባ ያለ፣ ስለዚህ እሱን ለመስራት ነው። ጀስት ሙቭ ወደ ታች ትንሽ ዝቅ ያለ ስለሆነ ነው። ይህንን ካደረግን በኋላ ወደ ሆዱ አካባቢ ላይ እናስተካክላለን። ሼፖቹን ገባ ያለ ስለሚሆን አካባቢ ጋር እዚህ ጋር ልትጠቀሙት የምትችሏቸው በጣም አንድ አይነት ተመሳሳይ የሆኑ ኪዎችን ነው። ሮቴት አድርጋችሁ ሙቭ አልት ሴሌክት ካደረጋችሁ the ሉፑን እንዳለ ሴሌክት ያደርግላችኋል። ቨርቴክሶቹን ሴሌክት ካደረግን በኋላ አልት ኤች ስናደርገው ሃይድ ያደርገዋል ያልተመረጡትን ፓርቶች ማለት ነው። ከዛ ኢ በመጫን ኤክስትሩድ እናደርጋለን። ይሄ ኢንተርናል ማውዝ ፓርቱ ነው የምንሰራ ያለ ነው። ስለዚህ ጂ ሙቭ በማድረግ ምናምን ቨርቴክሶቹን ሪላክስ እንዲሆኑ እናደርጋለን። ያው ጠበበ ሲሆን መጨረሻ ላይ ያበላሽብናል። ስለዚህ ሙቭ በማድረግ ኤች ሃይድ ለማድረግ ነው። ቅድም ባነሳሁት ኤች ሃይድ ነው። ነገር ግን አልት ኤች ደግሞ ሴሌክት ያደረግነውን ሳይሆን ሪቨርስ ነው፣ ኢንቨርሱን ነው። ስለዚህ አሁን ሚረር ስለሆነ ይሄ ቨርቴክሶቹን ሴሌክት አድርገን ኢ ስናደርግ ኤክስትሩድ
ኮላፕስ ያደርግላችኋል። ክሊፒንግ ላይ እዚህ ጋር ሚረር ላይ አድ ሞዲፋየር ብሎ ሚረር ካስገባ ነው ላይ ክሊፒንግ የሚለውን መጫናችሁን ቼክ አድርጉት። ክሊፒንግ ማለት እርስ በርሳቸው ኢንተርሴክት አያደርጉም ማለት ነው። ስለዚህ እሱን እንደዚህ ተስተካክላላችሁ። ወደ ላይ ከፍ ያለ ስለሆነ ከዛ ኤፍ ነው። ኤፍ ስትጫኑ ፊል አፕ ያደርጋል ማለት ነው። ከዛ እዚህ ጋር እንደምታዩት አፉ አካባቢ ጋር ያለችዋን ለማምጣት ሙቭ እናደርጋለን። ላይን አፕ መሆን ስላለባቸው ናቸው። የላይኛውና የታችኛው መግጠም አለባቸው። ስለዚህ ኤፍ ኪ ፊል ያደርግልናል። ከዛ ሁሉንም ሞልተን ከጨረስን በኋላ ቤዚክ ሼፕ አለቀ ማለት ነው። አይኑ አካባቢ ጋር አሁን እናስተካክላለን። ሙቭ በማድረግ ሌላ ሉፕ እንጨምርበታለን። አድ ሉፕ ነው። የአይኑን የውጪውን ቅርጽ እንዲይዝልን ጀስት ሙቭ በማድረግ ብቻ እንትን እንላለን፣ እንከተላለን። በዚህ አሁን ወደ አይኑ ቅርጽ መጣ። ስለዚህ ኢ እንጫንና ድጋሜ ኢ እንጫናለን። then scale ኤስን በመጫን ስኬል እናደርጋለን። ከዛ ኤስ እንደዚህ ስናደርገው ወደ አይን ቅርጽ ያመጣልናል። ኢ ኢንተርናል ነው፣ አይ ሶኬቱ ነው። አድ ሰብዲቪዥን ሞዲፋየር ላይ ሰብዲቪዥን እንጨምራለን። አሁን ወደ ሙሉ ለሙሉ ሼፑን እያዘ መጣ ማለት ነው። ስለዚህ እዚህ ጋር እንደምታዩት ስኬሊንጉ አንድ ከሆነ ስከልፕቲንግ ላይ ምንም አያስቸግረንም፣ ዩኒፎርም ስከልፕቲንግ ስለሚሆን። ስለዚህ የሁክ በመጠቀም ምንም አይነት አንጠቀምም፣ ዝም ብሎ ሙቭ ለማድረግ ነው። እያንዳንዱ ቨርቴክስ ከማድረግ ይልቅ ስከልፕቲንግ ላይ ገብቶ ሙቭ ማድረግ ይቀላል ወደ ሼፑ ለማምጣት። ጀስት ድራግ ነው። በስርዓቱ ሼፑን እያዘ መጣ ማለት ነው። ልክ እንደዚህ ጋር እንደምትመለከቱት። አሁን ወዴት ነው የምንሄደው? ወደ እግሩን ለመስራት ነው። ስለዚህ እግሩን ለመስራት ሰሌክት ፌሶችን እናደርጋለን፣ ሁለት ፌሶችን። ከዛ ባለው አክሰስ ኢ እናደርጋለን። ዘይታችኞቹን ቨርቴክሶች በመከተል ኢ እናደርጋለን። ድጋሜ አንግሉን በማስተካከል እዚህ ስኬል አድርገን በዜድ አክሰስ ላይ 0 ከተጫንን ሌቭል ነው የሚያደርግልን። ስለዚህ እንደምታዩት እዚህ ጋር እግሩ በጣም ቀጭን ሆኗል፣ የማይሆን እግር አይመስልም ራሱ። እሱን ደግሞ ለማስተካከል ምንድነው የውስጣዊውን እንትኖች ኤጆች በመምረጥ ስኬል እናደርጋለን ማለት ነው። ሼፑ በስርዓቱ ይስተካከላል። ስለዚህ ጀስት ኢ ሮቴት እናደርግና ሮቴት አድርገን ኢ እያያችሁ እናንተ ሙቭ የሚደረገውን ጂ ተጠቅመው ሙቭ ታደርጋላችሁ። ጀስት ይሄ ትክክለኛው እግር ሳይሆን ቤዚክ ሼፕ ነው። ሼፑን እንዲይዝልን ብቻ ነው። ሰብዲቪዥኑን ኦፍ እናደርግና እንዲቀለን ለመታየት ኢንተርናሉን ሙቭ እናደርጋቸዋለን እንዲወጣ። then rearrange። እዛ ይሄን ከሆነ በኋላ እግሩ አካባቢ ጋር ኤጂ እንዳይሆን ጠርዝ እንዳይኖረው ወደ ታች ዝቅ በማድረግ እናስተካክላለን።
የፊት ለፊት እግሩን እንደዛው እንደመጀመሪያው ኢ በመጫን ኢ እንጫንና በአክሰሱ ሮቴት የተወሰነች እናደርጋለን። እዛ ቨርታይሶችን መጨረሻ ላይ ያሉ ቨርታይሶች አነስ ያሉ ስለሆኑ ሴሌክት በማድረግ ወደ ውጭ ወጣ እንዲል ታደርጋላችሁ። ዜን የታችኞቹን ፌሶች ሁለቱን ፌሶች እንመርጥና ከዛ ስኬል 0 እናደርጋለን። ከዛ ኢ ኤክስትሩድ እናደርጋለን። ከዛ ይሄኛውም ልክ እንደቀደሙ ኤጆቹን ሴሌክት በማድረግ ስኬል እናደርጋለን። ኤጅ እንዳይሆን ቅድም እንዳልኳችሁ። ከዛ የታችኛው እንትን ዝግ ነው እንደምታዩት ፌሱ ዝግ ነው። ስለዚህ ኦፕን መሆን ስላለበት እሱን በኋላ ላሳያችኋለሁ። just follow the shape የሆነ ሼፑን እየተከተላችሁ ብቻ የእንስሳውን ሪፈረንስ ኢሜጃችሁን በመከተል ብቻ ቅርጹን ማስያዝ ነው። ምናልባት ዲቴል ሊጠይቅ የሚችለው ከቤዚክ ሼፑ ከያዘላችሁ በኋላ ትንሽ ሊጠይቃችሁ የሚችለው ሃይ ዲቴይሎች ውስጥ እንዴት መስራት እንደምትችሉ እሱ ላይ ነው እንጂ ቤዚክሱ ኖርማል ነው። አይኑ አካባቢ ጋር የተወሰነ ስለሚቀር እሱን እናስተካክላለን። ሙቭ በማድረግ ደብል ጂ ዝግ ስለሆነ ኤክስ ፌሱን እናጠፋለን ማለት ነው። አሁን ክፍት ሆነ ማለት ነው። ሴቭ እናደርጋለን ፋይላችንን። ከዚህ በኋላ ሺፍት ኤ አድ ኪብ እንጨምራለን። አሁን ፊቱን ነው የምንሰራው። ስለዚህ 4 እንከፍላለን። 4 ሎፕ እናስገባለታለን። ስትጀምሩ ምን ጊዜም ከሃይ ከሚሆን ይልቅ ከሎ ነው የምትጀምሩት። ሎ ፖሊ then rotate ጣጣቶቹ በትን ያሉ እንዲሆኑ ያው ቀጥ ብሎ የተያያዘ እንዳይሆን አንግላችሁን ጠብቃችሁ just rotate እያደረጋችሁ ተወሰነ አንግሉን ካስተካከላችሁ በኋላ then alt e ስትጫኑ ኦሪጂኑን ጠብቆ በራሳቸው ኢንዲቪጁዋል ኦሪጂን ኤክስትሩድ ታደርጋላችሁ ማለት ነው። ሁሉንም አንድ ላይ ማለት ነው። ለአውራጣቱ ደግሞ ኢ ኤክስትሩድ ሮቴት እያደረጋችሁ ቤዚክ ሼፑን እንዲይዝላችሁ ብቻ ነው። ሞዲፋየር ላይ ሰብዲቪዥን አድ እናደርጋለን። እዛ just move up ቤዚክ ሼፕ ብቻ እንትን እንዲል ነው እንዲመጣ እንዲሆን ነው። አሁን ቅርጹን እያያችሁ እናንተ ሙቭ በማድረግ ብቻ ወደ ሼፑን ማስያዝ ትችላላችሁ ማለት ነው። አሁን ሴሌክት እናደርግና ታው ኢና እንጫናለን ኤክስትሩድ እናደርጋለን የታችኛው ሪፈረንስ ኢሜጃችሁን እያያችሁ እንዴት አይነት እግር እንዳላቸው ፊታቸው እነዚህን አት ሴንተር ላይ ኤም በመጫን መርጅ እናደርጋቸዋለን። ፖይንቶቹን ከላይኛው ከሰራነው ፊት ጋር አንድ ላይ መርጅ እንዲሆንልን ተቀራራቢ ቨርታይስስ መኖር አለበት። ስለዚህ እሱን እያወቃችሁ ነው መስራት ያለባችሁ። አንድ ላይ እግሩ ፊቱ ለብቻው ያኛው የተሰራው ለብቻው ቦዲ አለ ከእግሩ ጋር እንዲገጥምላችሁ ተመሳሳይ ተቀራራቢ ቨርታይስስ ቢኖር ይመረጣል ለእናንተ ስራ ለማቅለል። ስለዚህ ቤዚክ ሼፑ ይሄንን ነው የሚመስለው።
ፕሮፖርሽናል ኤዲተርን እንትን በማለት ክሊክ ሴሌክት በማድረግ እያያችሁ ሼፑን እንዲሆን ሼፑን እስኪመጣላችሁ ድረስ ያስተካከላችሁ ትቆያላችሁ። ቶፕ ቪው 7 በመጫን ፈጠን ያለ ቪዲዮ ነው፣ ግን ዋናው ኮንሰፕቱን እንድትይዙ ስለፈለኩ ነው። በዛ ኮንትሮል ጄ በመጫን ጆይን እናደርጋቸዋለን። ፊቱን ከቦዲው ጋር ሴሌክት በማድረግ ሁለቱንም ሺፍት በመጫን ነው ሴሌክት የምታደርጉት። ሮቴት እናደርጋለን። ሉፕ እንጨምራለን፣ ምክንያቱም ተመሳሳይ ነምበር ኦፍ ሉፕ መኖር ስላለበት ከፊቱ ጋር ከእግሩ ጋር ተመሳሳይ ሉፕ መኖር ስላለበት መርጅ እናደርጋለን። ኤምን በመጫን ነው መርጅ የምናደርገው። at last merge ሁለቱም ፖይንቶች ጆይን ለማድረግ ኤምን ጫንና ነው መርጅ እናደርገው። ይሄን ሴሌክት ካደረግን በኋላ ቨርታይስስ በመግባት ስሙዝ ቨርታይስስ እናደርጋለን። ራሱ ኤክስፓንድ ያደርግልናል ወይም ደግሞ ነጠል ይሆን ዘርዘር እንዲልልን ያደርጋልናል ማለት ነው። ይሄኛውን ከጨረስን በኋላ ደብል ጂ፣ ምክንያቱም ፊቱ ትንሽ ረዘም ስላለ ደብል ጂ በመጫን ሙቭ እናደርጋለን ማለት ነው። then second front leg ዋናው ይሄ ካራክተሩ ራሱ ሲሜትሪካል የሆነ ሌግ ነው ያለው ነው የሚለው። በፊት ይሄ ዳይኖሰር ኢንሳይክሎፒዲያ ላይ ያየሁት ይሄ ዳይኖሰር 2 ሜትር ቁመት ያለው ነው የሚለው። ሃንተር ነው። ፊዚካሉ አትሌቲክ ፊዚክ ነው ያለው። ጡንቻ መስኩላር የሆነ ካራክተር ነው ማለት ነው። እና ሲሜትሪካል ነው እግሮቹ ራሱ የባክም ፍሮንትም ሲሜትሪካል። ኤም በመጫን መርጅ አትላስት እናደርጋለን። አሁን ሴሌክት እናደርግ ለቨርቴክሶቹ ስሙዝ እናደርጋለን። this is basic shape። አሁን ቤዚክ ሼፑ ያዘልን ማለት ነው። ስኬል ያደርጋችሁ እግሩ ፊቱ ወፈር ያለ ስለሆነ ያ ሼፕ እስኪመጣ ድረስ ዝም ብላችሁ መጨረሻ ላይ መስተካከሉ ስለማይቀር፣ ነገር ግን ጂ ሙቭ ሴሌክት እያደረጋችሁ ሙቭ በማድረግ shift ኤን አድርግና አድ ኪዩብን እንጨምራለን። ስኬሊንጉ አንድ ነው የቦዲው። እዛ ኤዲት ሞድ ላይ አሁን የእንስሳውን ጥፍር ነው የምንሰራው፣ ኔል ነው። shift ኢ ስትጫኑ ክሪስ ነው የሚያደርግላችሁ። እዛ
ኢ ኤክስትሩድ ያደረጋችሁ ሮቴት በማድረግ ኔይሉ መስራት ይቻላል ማለት ነው። በጣም ቀላል ነው። ከዛ ክሪሱን shift e ትጫኑና -1 ታደርጉታላችሁ ይጠፋል ማለት ነው። ሪዲከርሳ ስለዚህ እዚህኛው ፌሱን በመምረጥ ከርሰር ቱ ሴሌክትድ ሴሌክሽን ቱ ከርሰር ስታደርጉት ወደ ከርሰር ወዳለበት ያመጣላችኋል ማለት ነው። ኔይሉ ወይም ጥፍሩን ማለት ነው። እያንዳንዳቸው ጣቶች የተለያየ ቁመት ስላላቸው ደብል ጂ በመጫን ሙቭ በማድረግ የጣቶቹን ቁመት ማስተካከል ትችላላችሁ። ወርድ ከተሰራ በኋላ ጣቶቹን ቁመት እኩል አይደሉም መቼም። እሱን እናስተካክላለን። ጥፍሩን እናስተካክላለን። ሉፕን ከትለትና ሉፕ ከት ከዛ ሲም እናደርጋለን። እሱን ራሱ አንራፕ ማድረግ ስላለብን ዩቪውን ለመለየት ነው። ስለዚህ ሴሌክት ኦል እናደርግና ዩቪ አንራፕ እናደርጋለን። ከዛ በራሳችሁ ማስተካከል ነው። ሮቴት እናደርጋለን። ሮቴት እያደረጋችሁ ከዛ አሁን የአንዱን ጥፍር ከጨረስን በኋላ ሰብዲቪዥን አለው shift d ነው የምናደርገው። shift d እናደርጋለን። አሁን ሴሌክት ፌሶችን ሴሌክት እያደረግን ከርሰር ቱ ሴሌክትድ በማድረግ shift s በመጫን ነው ከርሰር ቱ ሴሌክትድ ታደርጋላችሁ ማለት ነው። ከዛ እያንዳንዳቸው ስኬላቸው የተለያየ ነው። ጥፍሮቹ የተለያየ ቁመት ስላላቸው ወይም ደግሞ እድገት ስላላቸው ስኬል እናደርጋለን። ሮቴት እያደረግን በደንብ እንዲታያችሁ ከቶፕ ቪው ላይ ከዛ ኮንትሮል ጄ እናደርጋለን። ይሄን ጆይን እናደርጋቸዋለን ማለት ነው። ኮንትሮል ጄ then ኮንትሮል ጄ ካረግና በኋላ ሚረር እንጨምርና በኤክስ አክሲስ ከዛ ድጋሜ shift d እናደርግና አንዷን የመጀመሪያዋን ጥፍር shift d እናደርግና አሁንም shift s በመጫን selection to cursor እናደርጋለን። አሁን ጥርሱን እንደመስራት ነው። ስለዚህ ኪዩብ shift ሰብዲቪዥን መጀመሪያ ላይ የምትጨምሩበት ከዛ ክሪስ አለ ክሪስ shift e ነው። ከዛ ኢ ኤክስትሩድ እያደረጋችሁ ዝም ብላችሁ መጀመሪያ ላይ የጥርሱን ቅርጽ ለማምጣት ነው። መጀመሪያ ቅርጹን ነው በቃ የጥርሱን ቅርጽ ሼፕ ለማምጣት ነው። then ሲም እንጨምርበታለን። ኤጅ ውስጥ ገቡና ከዛ ዩቪ አንራፕ እናደርጋለን። ዩቪ አንራፕ አደረግን። ከዛ ኦሪጂን ፕሮፖርሽናል ኤዲተሩን ሴሌክት እናደርግና ሙቭ ማድረግ ነው። ያንዳንዱ ቅርጹን እንዲያመጣ ቤንዲንጉን ለማስተካከል ማለት then
ስኬል እናደርጋለን። ቤዚክ ሼፕ ነው ይሄኛው። በኤክስ አክሲስ ላይ ስኬል እናደርገዋለን በኤክስ በኩል ቀጠን እንዲል። እዛ ሚረር እንጨምራለን። then shift d ዲፕሊኬት እናደርግና s እንደዚህ -1 ስኬል እናደርጋለን። አነስ ይላል የታችኛው ጥርስ። ይሄ ጥርሱን እያያችሁ ሌላም ሪፈረንስ እያገላበጣችሁ እያያችሁ ሙቭ ማድረግ ነው። ስኬል እያደረጋችሁ ጥርሱ የሚያርፍበትን ኤሪያ እየተከተላችሁ shift d ማድረግ ነው። እዛ ፍሮንት ላይ ትመጡና እያንዳንዳቸውን ጥርሶች የቦታቸው ላይ ታስቀምጣላችሁ ማለት ነው። ሙቭ እያደረጋችሁ ታስቀምጣላችሁ። ወደ ውስጥ የገቡትን ጥርሶች ደግሞ ልክ እንደዚሁ ስኬል ትልቅ ስላለ ጥርሶቹ እንደ እይታችሁ ነው። እንዳያችሁት ጥርስ ስኬሊንጉን ማስተካከል አለባችሁ። ዲፕሊኬት shift d ነው የምትጫኑት። ስለዚህ ጥርሶቹን እየተከተላችሁ ብቻ የሚያርፉበትን ጥርሶቹ የሚያርፉበትን ቦታ እየተከተላችሁ ፊት ማድረግ ነው። አንዴ ከሰራችሁት በኋላ ዲፕሊኬሽን ነው። ዲፕሊኬት ነው የምታደርጉት። ትንሽ ፊክስ ማድረግ ነው እንጂ አንዴ ነው በቃ የሚሰራው። ኮንትሮል ፕላስ ታደርጉት ይሄ ሙሉውን ሴሌክት ያደርግላችኋል። ሴሌክሽን ለብቻው ይሄኛውንም ስኬል ቱ z-1 እናደርግና s z-1 ይገለብጥላችኋል ማለት ነው። ይሄኛውንም እንደዛኛው እየመረጣ ሴሌክት እያደረጋችሁ ሙቭ በማድረግ ቅርጹን እንዲስ ታደርጋላችሁ። ያው ኔም ለማድረግ ነው። ይሄ አፐርቱዝ እንላለን። ሎወሩን ደግሞ የራሳችሁን ስም ትሰጣላችሁ። አፐርቲዝ ሎወርቲዝ then ከርሰሩን ሴሌክት እናደርጋለን። አይኑ ጋር እናመጣትና shift a mesh እዛ ስፊር ነው። አይኑን ፖዚሽን ስፊሩን ፖዚሽኖቹ ላይ ስኬል እያደረግን እናስተካክላለን። እዛ ሚረር እናደርጋለን። ሞዲፋየር ውስጥ እንገባና ሚረር እናደርጋለን። አሁን ምላሱ እነዚህን ሴሌክት ካደረግን በኋላ በዋየር ፍሬም ውስጥ ኢ በመጫን ኤክስትሩድ ነው የምናደርገው። ከዛ ስኬል እናደርጋለን። ፕሮፖርሽናል ኤዲተሩን ቼክ አድርጋችሁት ከዛ ፍለፊቱ አካባቢ ላይ ምላሱ ፖይንቲ ስለሆነ እሱን እናስተካክላለን። ጀስት ፎሎ ዘ ሼፕ ነው። ሼፑን እየተከተላችሁ ብቻ አሁን የምላስ ምን አይነት ሼፕ እንዳለው ማንም ያውቃልና የተከተላችሁ ብቻ ሼፑን ማስያዝ ነው። እዛ በፕሮፖርሽናል ኤዲተር ሴሌክት ያደርጋችሁ ሉፖቹን ማስተካከል ነው ማለት ነው።
አልትን ተጭናችሁ ሴሌክት ስታደርጉ ሙሉ ሉፑን ነው ሴሌክት የሚያደርግላችሁ። ኮንትሮል ፕላስ ደግሞ ስትጫኑ ደግሞ አድ እያደረገ ይሄዳል ማለት ነው ሴሌክሽን። ይሄ ምላሱን ብቻ ሴሌክት እናደርግና ሰፓሬት እናደርገዋለን። ሰብዲቪዥን ጨምርበታለን። ፊክስ እናደርጋለን። አሁን ቆንጆ መጣ ማለት ነው። ሶፋር ሶ ጉድ ነው። ስለዚህ አሁን ቤዚክ ሼፕ አለቀ ማለት ነው። ጨርሰናል። ስለተከታተላችሁኝ አመሰግናለሁ። አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ማንኛውም ጥያቄም ካላችሁ ጻፉልኝ። አስፈላጊ የሆኑትን ዶክመንቶች የተጠቀምኳቸውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ቴሌግራም ፔጅ አለ፣ እሱ ላይ ስለምለቅ እሱን ጆይን አድርጉ። በተረፈ ዛሬ የነበረን ቆይታ ፓርት 1 ቤዚክ ሞዴሊንግ ይሄ ነበረ። ከወደዳችሁት ላይክ፣ ሼር በማድረግ እንዲሁም አዲስ የሆናችሁት ሰብስክራይብ በማድረግ ይህን ቻናል ተቀላቀሉ። ቀጣይ ፓርት ላይ እስክንገናኝ ድረስ ቸርን ሰንብት። ባይ ባይ።